ሙስና በሀገር ኢኮኖሚ ላይ ዘርፈ ብዙ ችግሮችን በማስከተል የዜጎች ሁለንተናዊ የመልማት ጥያቄዎች ምላሽ እንዳያገኙ ያደርጋል። በዚህ ረገድ የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን የደብረ ብርሃን ቅርንጫፍ ጽህፈት ቤት ሙስናን ለመከላከል በተሰራው ስራ ከ13000 በላይ ሰዎች ሀብታቸውን አስመዝግበዋል ብሏል። የሀብት ማሳወቅና ማስመዝገብ ስራው ውጤታማ እንዲሆንም ሁሉም ዜጋ ለተግባራዊነቱ ሊሰራ እንደሚገባ ቅርንጫፍ ጽህፈት ቤቱ አስታውቋል። ፋንታነሽ መሐመድ ዝርዝር አላት። ሙስና በዜጎች መካከል ፍትሃዊ ያልሆነ የሀብት ክፍፍል እንዳይኖር በማድረግ የሀገር ኢኮኖሚ አደጋ እንዲጋረጥበት ያደርጋል። የአማራ ክልል መንግስት ለሙስና ተጋላጭ ሆኖ የስራ መስኮችን በመለየት ግልጸኝነትና ተጠያቂነት እንዲሰፍን የመንግስት ኃላፊዎችና ሰራተኞች ሀብታቸውን እንዲያሳውቁና እንዲያስመዘግቡ በአዋጅ 187 እዝባር 2003 ውሳኔ በማሳለፍ ወደ ስራ ከገባ አመታት ተቆጥረዋል። በአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን የደብረ ብርሃን ቅርንጫፍ ጽህፈት ቤት የሀብት ማሳወቅና ማስመዝገብ ቡድን መሪ ራሄል ወርቁ ሙስናን ለመከላከል በሚሰራው የሀብት ማስመዝገብ ስራ የሁሉም አመራሮችና ተቋማት እገዛ ያሻዋል ይላሉ። የመንግስት ተቋማትም የመንግስት አመራሮችም ለስራው ትኩረት ሰጥተው የማገዙ ነገር በየቦታው ቢኖር የተሻለ ውጤት ልናመጣ እንችላለን እንጂ ተቋሙ ብቻውን ይህን ስራ በመግፋት ውጤታማ ሊሆን የሚችልበት ሁኔታ ስለሌለ የሁሉም አካላት የተባበረ ድጋፍ የሚያስፈልግበት ሁኔታ እንዳለ ታስቦ ሁሉም አጋዥ ሆኖ ለስራው በተንቀሳቀስንበት ወረዳዎች ላይ ተገቢውን ድጋፍ የማድረግ ነገር ቢኖር በየቦታው ላሉ ባለሙያዎችም ተገቢውን ድጋፍና እገዛ ቢደረግላቸው። የሀብት ማስመዝገብ ሂደቱ በየሁለት ዓመት ተኩሉ እንደሚታደስ ያነሱት ቡድን መሪዋ ሀብት እንዲያስመዘግቡ በአዋጅ የተካተቱ አካላት ግዴታቸውን አውቀው ለተግባራዊነቱ ሊሰሩ እንደሚገባም አሳስበዋል። ያው ሀብት ማሳወቅና ማስመዝገብ አንዱ ያው ሁላችንም ብዙ ጊዜ እንደምንለው ሙስና በሀገሪቱ ላይ ተንሰራፍቷል በማለት ብዙ ጊዜ ይነሳል። ሶ ይህንን ደግሞ ሊገታ ወይ ደግሞ እንደ አንድ አጋዥ መሳሪያ ሆኖ ወደ ተግባር እስከተገባበት ጊዜ ድረስ ሁሉም ሀብት አስመዝጋቢ ግዴታውን አውቆ ማስመዝገብ ባለበት ሰዓት እየተገኘ ሀብቱን ቢያስመዘግብ ሀብት አስመዘገብ ማለት በዋናነት ግን በሀቅ በትክክል ያፈራነውን ሀብትና ንብረት ማስመዝገብ ጥሩ እንደሆነና ይህን ደግሞ ማንኛውም አካል በመልካም ጎኑ አይቶ ለስራው እገዛ ቢያደርግ። በአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን የደብረ ብርሃን ቅርንጫፍ ጽህፈት ቤት በሰራው ስራ 13000 ሰዎች ሀብታቸውን አስመዝግበዋልም ብለዋል። ከ13000 በላይ ሀብት አስመዝጋቢዎች ሀብታቸውን አስመዝግበዋል። ይህም ማለት የተመዘገበው ሀብት በትክክል አለ ወይ፣ የተደበቀ ሀብትና ንብረት የለም ወይ የሚለውን ነገር ከተለያዩ አካላት ጋር በተለይ ከአካውንት ጋር በተያያዘ ከፋይናንስ መረብ መረጃ ደህንነት መረጃዎችን የምናገኝበት፣ ከቤት ጋር በተያያዘ በየቦታው ካሉ የመዘጋጃዎች እና ይሄ መረጃ ካላቸው አካላት ጋር፣ ተሽከርካሪንም በተመለከተ ከትራንስፖርት ተቋም ጋር በጋራ በመስራት መረጃዎችን እየሰበሰብን በትክክል ይሄ ሀብት ተፈርቷል አልተፈራም፣ የተመዘገበው ሀብት ትክክል ነው አይደለም የሚለውን እያጣራን ከዛ መጨረሻ ላይ ከደረስን በኋላ ለቀጣይ ምርመራ ወደ ፖሊስ በመላክ መጠየቅ ያለባቸው አካላት እንዲጠየቁ የበኩላችንን ስራ እየሰራን እንደሆነ እንዲታወቅ፣ ሀብት እንዲያስመዘግቡ ጥያቄ ቀርቦላቸው ያላስመዘግቡ ግለሰቦች በአንድ ወር ጊዜ ውስጥ ማስጠንቀቂያ ተሰጥቷቸው 1000 ብር በመክፈል እንዲያስመዘግቡና የሙስና ተጋላጭነታቸው ክብደትና ቅለት ታይቶ እስከ 5 ዓመት በሚደርስ ጽኑ እስራት እንዲቀጡ አዋጁ ያስገድዳል።